ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች እንዴት ናችሁልኝ እኔ ከሁሉ ሰላም እግዚአብሔር ይመስገንደና ነኝ እናንተም በያላችሁበት የፈጣሪ ሰላም ብዝት ተረፍ ይበላችሁ እያልኩ የባዲስ ቪዲዮ ተመልሻለሁ ለቤት አዲስ ከሆናችሁ ቤተሰብ የሆናችሁ አበረታቱኝ ዛሬ እንግዲህ በትናንቱ ቪዲዮ ዙሪያ ትንሽ ማለት እንፈልጋለን ያው በነገራችን ላይ እኛ ቀድመን አውቀ ነው ነበረ የሆነ ከኢንተርቪው በኋላ የሆነ ሰው እንዳስፈራራት የሆነ ሰው እንደደወለላት እንደጻፈላት እኛም ቀድመን ፎቶ ሲፖስቱ አውቀ ነው ነበር ማለት ነው ምክንያቱም ያው እንግዲህ ሀይሜንም ብዙ ሰው አፈቀርን ይላል ብሩክንም ብዙ ሰው አፈቀርን ይላል ስለዚህ የሆነ ነገር እንደደረሳት እኛም ገምተን ነበረ ነገር ግን ቦታ መስጠት እንደሌለባት ማለት የእነሱን ክፍተት እንደሚፈልጉ ቦታ መስጠት እንደሌለባት ማወቅ እንዳለባት እኛም ቪዲዮ ሰርተን ነበር ትናንትና ጧት ያው እንግዲህ እነሱ ቪዲዮ ከተለቀቀ በኋላ ደግሞ እንደሰማችሁት በጣም ብዙ የሚጽፉላት ልጆች በአካል ሁሉ እናግኝሽ ብሩኬ የኛ ነው ከብሩኬ ተራቂ ለእኛ ተይልን አትጋተሽ ወዘተ ብዙ ነገሮችን እንደምትባል እና ከኢንተርቪው በኋላ ብቻ ሳይሆን ከኢንተርቪው በፊትም ብዙ ነገር እንደምትባል ነገር ግን ብሩኬን ማጨናነቅ ስለማትፈልግ እንደገና ደግሞ በጣም አምነዋለው እንደዚህ ነገር አለ እያልኩኝ ደግሞ ማጨናነቅ ስለማልፈልግ ነው ነገር ግን አሁን ላይ በጣም በዛ ክላስ ቁጭ ብዬ ራሱ ልጆቹ ስለሚጽፉት ሜሴጅ ስለሚደውሉት ምናምን ነገር ማሰብ ጀመርኩኝና ይህ ነገር ደግሞ በቪዲዮ ወጥቼ ሰርቼ ይፋ ማድረግ አለብኝ ከብሩኬም ያለውን ነገር ማወቅ ፈልጋለሁ ለእነሱ እንደዚህ ለሚሉት ልጆችም መልስ መሆን አለበት ለዛ ነው ቪዲዮ የሰራውትኝ እንጂ በውስጥ ማለቅ ይችል ነበር ከሱ ጋር አውርቼ ነገር ግን ለእነሱ ምላሽ እንዲሆንላቸው በይፋ በግልጽ ሁሉም ሰው እንዲያውቀው ፈልጋለሁ ብላን እንግዲህ አይታቸዋል የብሩኬን ስልክ እስከ ማየት ድረስ አድርሰዋታል ማለት ነው ምክንያቱም በመካከላቸው መተማመን በጣም አለ ግን ደግሞ ሀይምዬ ትናንትና የብሩኬንም ስልክ አይታለች ማለት ነው ምክንያቱም እኔን የሚያወሩ ልጆች ምናልባት እሱ ስልክ ላይ አሉ ወይ ያወራቸዋል ወይ ያወሩታል ወይ በሚል አረጋግታለች ማለት ነው እንዳያችሁት በቀደም ያኮረፈችው ቅቤ በቀባት ብቻ አይደለም በነገራችን ላይ ያው ሌላም የሚጨመርልል በሱ ብቻ አይደለም ምናምን ስትለው ሰምታቸዋል እና የሆነ በጣም የረበሻት ነገር እንዳለ እኛም ገምተን ነበር ማለት ነው እና እንደውም ኢንተርቪው ላይ ራሱ ያው ጥያቄ ጠይቀዋለች በፍርቱና ዙሪያ ምናምን ነገር ብቻ ዙሮ ዙሮ አሁን እኛ የምንለው ያው ሰርተንበታል አልበርግጥ ማንም ሰው አፈቀር ክሎ ቢመጣ ቦታ መስጠት እንደሌለባችሁ ሁለታችሁም ብሩኬም ሀይሜም እናንተ ሁለታችሁ ከተማመናችሁ በቂ ነው ለቅ በሃይሚ በኩል ብዙ ወንዶች ሊመጡ ይችላሉ በብሩኬ በኩል ብዙ ሴቶች ሊመጡ ይችላሉ ግን እነዛ ሰዎች የእናንተን ህይወት ሊረብሹት አይገባም እናንተ ቦታ መስጠት የለባችሁም እንግዲህ እየደወሉ የሆነ ነገር ላሉት ሁሉ እናንተ ቦታ የምትሰጡ ከሆነ ሀይሚዬ ብዙ ሴቶች የተለያዩ ሴቶች እንደዚህ እንደዚህ ብለው አንችን የሆነ ነገር ሲሎች ብሩኬን ሂደሽ የምትጠይቁ ከሆነ የምትሰይ ከሆነ የምትፈሪ ከሆነ ከባድ ነው የሚሆነው ማለት ነው ስለዚህ አንቺ አንድና አንድ በቃ ብሩኬን ታምኘዋለሽ አለቀ ብዙ ጋጋታ ብዙ ወሬ ብዙ ነገር ሊመጣ ይችላል ለዛ ነገር ደግሞ ጆሮሽንም ልብሽንም መስጠት የለብሽም ባይነኝ እኔ በበኩሌ ማለት ነው ገና ምን አይታችሁ አይምዬ ገና ብዙ ፈተና እኮ ሊገጥማችሁ ይችላል ገና ብዙ ማለት ነው አንቺ በስልክ በሜሴጅ ምናምን ነዋ ያልሹ በአካል ራሱ ብዙ ነገር ሊገጥማችሁ ይችላል ገብቶሻል በአካል የሆነች ሴት መታ ከብሩኬ ራቂ ልትልሽ ሁሉ ትችላለች ገብቶሻል አንቺ ጠንካራ ካልሆንሽ አንቺ ልብሽ ጠንካራ ካልሆነ አንቺ በቃ አለ አደለ ምንም ለበቃ ለእንደዚህ አይነት ሰዎች ቦታ አልሰጣችሁም አልሰማችሁም እሱን አምነዋለሁ አለቀ ከዛ ውጭ ማንም ምንም ቢል እኔ ምንም አይመለከተኝም ብለሽ ድምድም አድርገሽ ጥንካሬሽንና አቋምሽን ካሳየሻቸው አይደለም በአካል አይደለም ሜሴጅ ማንም ሰው ስልክሽ ላይም አይደውልም ማለት ነው ገብቶሻል ያንቺን ድክመት ግን ካዩ በሆነ ባልሆነው እንደዚህ የምትረበሽ ከሆነ በሆነ ባልሆነ ብሩኬ እንደዚህ እንደዚህ እየተባልኩኝ ነው ምታውረው ሴት አለ ወይ ዋሽተኛሉ የደብቀኛሉ ወይ ምናምን እያልሽ የምትዩ ከሆነ እነዛ ሰዎች እየበዙ እየበዙ ነው የሚመጡት ከስልክም አልፎ ከሜሴጅም አልፎ በአካል ይመጣሉ በአካል ፌስቱ ፌስ የሚችላሉ ስለዚህ አንቺ ጠንካራ መሆን አለብሽ ብዬ ነውን የማስበው ጠንካራ መሆን አለብሽ በቃ ምነዋለው አለቀ ማንም ምንም ቢል አይመለከተኝም እኔ ማምነው እሱ እናዋቀዋለሁ አምነዋላ ድምድም አደርገሽ ለነዛ ሰዎች አቋምሽን ካላሳየሽ ልክ በትናንቷ አይነት ሁኔታ ከሆነ ከባድ ነው ብዬ ነው ማስበው እና በቅ ከምንም በላይ በፍቅር ውስጥ ደግሞ መተማመም ግድ ነው ማለት እየተጠራጠሩ የሚያፈቅሩትን ሰው መኖር በጣም ከባድ እኮ ነው ይ በጣም ማለት ነው በቃ አምነሹ መቀመጥ ነው የሚሻለው እና ከሌን ያወራ ይሆን እንዴ ከሌት ደውለት ይሆን እንዴ እውነታቸውን ነው እንዴ እንዴት ምንም ነገር ሳይኖራቸው እንደዚህ ሊሉኝ ቻሉ ምናምን እያልሽ ሁሌ በውስጥ ሽምታብሰለስ ከሆነ ለአንችም ትጎጅ ያለሽ በቃ ላይ ከትምህርትሽ ላይ ያለው ትኩረት እየቀነሰ ይመጣል ስለዚህ ሙሉ ለሙሉ ብሩኬንመኝ ከነዚህ ሁሉ ጫጫታዎች ራቂ ነው ምልሽ እኔ እንዳንድ ተመልካች እንዳንድ አድናቂ እንዳንድ ወዳጅ የምመክርሽ ነገር ቢኖር ይሄ ነው በቃ ሲጀመር ማለት ነው እንንጃ ብሎክ አርጋቸው በቃ እንደዚህ አይነት ሰዎች ምረብሽሽ አይነት ሰው ካለ ስልክሽ ላይ ብሎክ አርጋቸው አለቅ በሌላም ስልክ ሲደውሉ አታንሺ ብሎክ አድርግ ማታቂው ሰው ከሆነ ስልክ ከሆነ ብሎክ አርግ በቃ እድሜ ለብሎክ ወይ ደግሞ ያንን ያክል ምረብሽሽ አይነት ብዙ ነገር ካለ ስልክ ቀይሪ አዲስ ስልክ አውጪ ከዛ በኋላ ቁጥርሽን ለማንም አትስጪ ቤተሰቦችሽ ቅርብሽ ያሉ ጓደኞች እነሱንም ማንም ሰው የኔን ቁጥር ቢጠይቃችሁ እንዳሰጡ ብለሽ አለቀ ሰላም ሽን አግኝ ለምን ትረብሻለሽ በገዛ ስልክሽ በገዛ ሴብ ካርድሽ ማንም እየደወለ ለምን ይረብሽሻል የምር በጣም ከባድ ከዚህ በኋላ የሚቀጥል ከሆነ እንደዚህ ነገር ቁጥር ቀየሪና በቃ ለምትፈልጊያቸው ሰዎች ወሳኝ ለሆኑ ሰዎች ብቻ ስጪ ከዛ በኋላ ህይወትሽን ደስተኛ ሆነሽ ኖር ያለቀ እንዴ የምን መጨናነቅ ነው በዚህ ልክ ለምን ታጨናንቋታላችሁ እናንተ ራሳችሁ ሆ ለማንኛውም ግን ወደ ቤተሰቦች ይሄ ልዬና አላዛር ደግሞ ዛሬ ድጋሚ መተዋል ፈሽ እያሉ ነው እንግዲህ በጣም ደስ የሚል ሁኔታ ላይ ነው ያሉት በጣም ደስ ደስ የሚሉ ቪዲዮዎችን እየሰሩ ነው ያሉት እና በቃ ደስ በሚል ሁኔታ ሁሉም ነገር አልፎ ሌሉየም ወደ ደስተዋ ተመልሳ በቃ ቪዲዮቸውን ስራቸውን እየሰሩ ነው አሪፍ እየሄደላቸው ነው ተመልካችን በጣም ወዷቸዋል እና እንደውም በቃ ብዙ ልጆች ትናንትና ቢጋቡ በቃ ጥንድ ቢሆኑ በቃ ማለት ከሱ ጋር ሆና ደስተኛ ሆናለች በአጭር ጊዜ ውስጥ ከእሱ ጋር ሆና ደስተኛ ሆናለች እና የወደፊት ጥንዶች ቢሆኑ ቢጋቡ የምትሉ አላቸው እንግዲህ እሱ የፈጣሪ ፍቃድ ነው በመላመድ ብዙ ነገሮች ሊቀየሩ ይችላሉ ብዬ አስባለሁ አሁን ላይ ግን ዋናው የኛ የእኛ ፍላጎት ሄሎ ካለበረችበት መጥፎ ስሜት ወታ ስቃ ማየቷ ደስተኛ ሆና ማየታችን እንዲሁም ደግሞ ስራዋ ላይ ትኩረቷን አድርጋ ማየታችን ነው ለእኛ ዋናው ደስታ በቃ ሰላሟን አግኝታለች እሱ የእኛ ትልቅ ምኞት ነበረ በቃ ስቃ የምናያት ቀን ደስተኛ ሆና መቼ ነው የምናያት በቃ ከዚህ ስሜት ወታያለን ብዙዎቻችን ተጨንቀን ነበር እና አሁን ሰላሟና ግንታ ደስተኛ ሆና ስቃ ስላየናት በጣም ደስተኛ እንግዲህ ፍቅረኛ ማቾች ይሆናሉ አይሆንም የሚለውን ደግሞ እግዚአብሔር ነው የሚያውቀው ከመላመድ ከመቀራረብ ብዙ ነገር ሊለወጥ ይችላል አሁን ጥሩ ጥሩ ሁኔታ ላይ ነው ያሉት ደስ የሚል ሁኔታ ላይ ነው ያሉት በቃ ማለት ነው ብዙዎቻችሁ ደግሞ ሄሉና እንዳልክ የጠፉ በዛው ጣልፏት እንደሄደ ቀሩ ኮ ምንድን ነው አዲስ ነገር አለ ወይ በውስጥ የምታውቁ ልጆች አላችሁ ወይስ መላበሉን እኛ ኮ ጨነቀን ታይዘው ጠፉ እንዴ ማለት ልጁ ሳይሆን እንዳልክ ይዟት ጠፋ እንዲ እንዳልክ ይዟት ከሀገር ወጣ እንዴ እያላችሁ ነው እስካሁን እንግዲህ ከዛ በኋላ ምንም አዲስ ነገር የለም ዛሬ ግን አዲስ ነገር ይኖራል ብለን እናስባለን ምክንያቱም ቤተሰብም ተመልካችም ይጨነቃል እንደሚጨነቁም ይሆን እንዳልክ ያቃል ማለት ነው እና ያው ተቃላችሁ ይሄሉ ለኛናት እንግዲህ አንድ ቦታ ቁጭ አድርጓት ይሆናል ብዬ አስባለሁ ወይ ደግሞ የሆነ አለ አይደለም ዘና የሚያደረግ ቦታ ወጣ ብለው ሊሆን ይችላል አይታወቅም በቃ ብቻቸውን የሚሆኑበት ና የውስጥ የውስጣቸውን የሁድ ይሁዳቸውን የሚያወሩበት ቦታ ሂደውዋል ብዬ ያስባለሁ ያው እንዳልክ እንዳያችሁ ጥሩ ስሜት ሊያልነበረም በጣም ተበሳጭቶ ነበረ ሄሉ የመቃልታ ይዘዋል ሁለቱም አንዱ ትግስተኛ ሆኖ እንግዲህ ነገሮችን በእርጋታ አዳምጦ ለማስተካከል ካልሞከረ አሁን ያሉበት ሁኔታ ደስ አይልም እንዳልክ ምልህ ውስጥ ነው ሄሉ ምልህ ውስጥ አንቺ እንደዚህ አድርገሽ አንተ እንደዚህ አድርገ በቃ ሁለቱም ክርክር ላይ ናቸው ያሉት ነገር ግን እንግዲህ እንዳልክ ነገሩን በረድ አድርጎ ነገሮችን ይፈታል ብዬ አስባለሁ ምክንያቱም እንዳልክ ነገሮችን ካልፈታቸው ተረጋግቶ ሄሉ እንደሆነ ልህኛ ናት በቅ በፍቅር እንጂ ሄሉን በልህ የማይታሰብ ነውና ምንም አትሆንም በነገራችን ላይ ምንም አትሆንም አትጨነቁ ምክንያቱም እንዳልካስተማማኝ ሰው ነው ጥሩ ሰው ነው ምርጥ ጓደኛዋ ነው ብዙ ነገር አብረው አሳልፈዋል ዛሬ አትዩ ምርጥ ነገር አብረው አሳልፈዋል የሆነ ችግር እንዳይገጥማትም እኮ ብሎ ነው ከልጁ ጋር ያልተባት ገብቷቸዋል የታቂዋለሽ ቤተሰቦችሽን የናምነው ነው ወደ አዋሳ የላኩች ስለዚህ ለማንም አሳልፌ አሰጥሽም ከፈለግሽን የወስጀ ቤተሰቦችሽ ጋር ድርሻ ይመጣለሁ ከዛ በኋላ እንደፈለግሽ ብሏል እና መልካም ጊዜ ቤተሰብ